ጤና ይስጥልኝ። ይሄ ከአይቴክ የሚተላለፍ የኤሌክትሮኒክስ እቃዎች ጥገና ፕሮግራም አሁን ጀምሯል። ኦኬ ዛሬ አሁን የምናየው ኤሌክትሮኒክሶችን በሃይቴክ ይሰጣል ከዚህ ቀደም በኢንትሮዳክሽን ያልነው ምንድነው የኮምፒውተር ጥገናዎች የቲቪ ኤልኢዲ ኤልሲዲ እንደገና ደግሞ ላፕቶፕ የሞባይል ጥገና እና የቢዉልዲንግ ኤሌክትሪካል ኢንስታሌሽን በዚህ እንደሚሰጥ ቃል ገብተናል እና ለኤሌክትሮኒክስ ሜንቴናንስ የሚያገለግሉ እቃዎች አስቀድመን ሊኖረን የሚገባ የሚል አይነት መፍቻዎች ያስፈልጉናል። ፖዚቲቭ ኔጌቲቭ ያው እንደዚህ ፖዚቲቭ ኔጌቲቭ ስንል ያውን ያው ኔጌቲቭ እንለዋለን። ፖዚቲቭ ሲሆን ደግሞ ልክ በዚህ በኩል ያለው ማለት ነው እና ደግሞ ያው በዲፈረንት ካይንድ ኦፍ ሳይዝ ያላቸው መፍቻዎች መኖራቸው መልካም ነው። የተለያዩ ለሞባይል አብሶ እንደነዚህ አይነቶች ቢኖረን አሪፍ ነው። ማልቲሜትር ነው። ይሄንን ራሱን በቻለ ክላስ የምናየው ይሆናል ማለት ነው። ራሱን በቻለ መልኩ ማልቲሜትር የምናየው ይሆናል። ያው ቮልቴጅ ከረንት ሬዚስታንስ ኮንቲኒቲ እነዚህ ኮንቲኒቲ መኖሩን የገመድ ውስጥ ለውስጥ ያለውን ኮንቲኒቲ ለመለካት የሚያስፈልገን ነው ማለት ነው። በጣም ወሳኝ ነገርና ሊኖረን የሚገባ ነው ማለት ነው። ቦርዶች እንዲየረጨን በብሩሽ ያደረገን ዝገትም እንዳይኖረው እና ቆሻሻን ለማስወገድ ወሳኝ ነገር ስለሆነ ቲነር ሊኖረን ይገባል። ፔስት በጣም ወሳኝ ነገር ነው። ለምንድነው ወሳኝነቱ? ከቦርድ ላይ የሆነ አይሲ ልንነቀል ለምሳሌ ኤስኤምዲ ሆኖ አይሲዎች ኤስኤምዲ ማለት ያው ሰርፌስ ማውንት ዲቫይስ ቦርዱ ላይ ልጥፍ የሆኑትን በዚህና የምናየውም ይሆናል በብሎወር ተጠቅመን ብሎወር አንድ አስፈላጊ ነው። በብሎወር ተጠቅመን ልንነቅል ወይንም ደግሞ የለቀልነውን ልንተክል እንችላለን። በዛ ሰዓት ላይ አንደኛ ቦርዱ እንዳይጎዳብን፣ ሁለተኛ ደግሞ ራሱ አይሲው ራሱ ኢንተግሬትድ ሰርኪዩት አይሲው እንዳይጎዳብን ይሄ ፔስት በጣም ወሳኝ ነው ማለት ነው። ሌላው ያው ይሄ እንደምናየው ብሎወር ነው። ላይ ማውንትድ ነው ኤስኤምዲ የሚባሉት ኤሌክትሮኒክ ኮምፖነንቶችን ለማንሳት የምንጠቀምበት ወይ ደግሞ ለመትከል የምንጠቀምበት ነው።
ካውያ ነው። በብዛት ቦርዶችን እዚህ ላይ ያሉትን ለመበየድ ያው በዚህ ነው የሚበየደው። ሊድ አድርገን ከሊድ ጋር ሆኖ ሊድ ማለት ያው እቺኛዋ ናት። እቺኛዋ ሊድ ጋር አድርገን ይሄንን ፕራክቲካሊ ምናየው ይሆናል እየሰራን ስንሄድ ከዚህ በሚቀጥሉት ቪዲዮዎች ውስጥ የምናየው ይሆናል ማለት ነው። ስለዚህ ለነዚህ አይነት ኖርማል ቦርዶች ስንገዛ አሪፉ ያው ከ200 እስከ 300 ብር እናገኘዋለን። 60 ዋት መሆን አለበት። ይሄኛው ዋቴጁ ያው ኖርማሊ የትኛው 220 ቮልት ኮንስታንት ነው አብሶ በኢትዮጵያ ሀገር። እንደገና ደግሞ ያው ለነጠነቀቅ የሚገባን ዋቴጁ ነው። ዋቴጁ 60 ዋት ነው መሆን ያለበት። ግን ለሞባይል ላይ ለምንጠቀማቸው 40 ዋት ነው የምንገዛው ማለት ነው። ለዚህኛው ኖርማል ቦርዶች ላይ 60 ዋት መሆን አለበት። ይሄንን ማወቅ አለብን ማለት ነው። በዚህ በይደን ያያያዝነውን ይሄንን ለመንቀል ብንፈልግ የምንጠቀመው ሳከርን ነው ማለት ነው። ስለዚህ ሳከር ልክ ከስሙ እንደምንረዳው ሳክ ያደርግልናል ማለት ነው። እኛ መጀመሪያ በዚህ ለማንቀልም ይሄን በዚህ ካውያ ምንድነው ማቅለጥ አለብን ማለት ነው። በፊት የተበየደውን ቀለጥ አድርገን ከዛ በኋላ ልክ እንትን ሲል ወዲያው ሳይቀዘቅዝ አድርገን እንስበዋለን ማለት ነው። ስለዚህ በዚህ ሰዓት ላይ ምን ያደርግልናል? ሳክ ያደርግልናል ማለት ነው። ስለዚህ ሳከር ግድ ነው። አሁን ላይ አሪፍ በጣም የተባለው እስከ 400 ብር አሪፍ የሚለውን ሳከር እናገኛለን ማለት ነው። ሊኖረን የሚገባ እና ግድ የሆነ ነው ማለት ነው። ይሄ ሳከር ነው ማለት ነው።